ሁላችን እዚህ ተሰባሰብንበት የሞተ የመሰለ ተስፋ እንዲህ ውብ ሆኖ እንድናየው ከፈጣሪ ቀጥሎ ላመሰግናት የምወደው አደይ ታደሰ ነው። እባካችሁ ይችን የልጅ አዋቂ እግዚአብሔር የባረካት ባልወልዳትም እንደ ልጄ የማያትን በደንብ አመስግኑልኝ። መጪው ዘመን እኛ አዋቂዎችን የሚያክሙ ወላጆቻቸውን የሚያከብሩ የሚያስከብሩ ኢትዮጵያን የሚወዱ ልበ መልካም ልጆቻችን ህልማችንን እውን የሚያደርጉበት እንደሚሆን አምናለሁ። ይህ እንዲሳካ ላደረጋችሁ ሁሉ እግዚአብሔር ውለታችሁን ይክፈልላለሁ። ከዚህ ሁሉ ክህደት ጀርባ ያቺ ከይሲ አደይ የሚሏት ናት ያለችው። እንዴት አይነት መናጢ እንደሆነች አያውቋትም ጌታዬ። እኛ ይበልጣል ይበልጣል እያልን እሷ ከጀርባ ሆና ስራዋን እየሰራች ነበር። ለካሳቶ ይበልጣል የነሱ ቅጥር ሰራተኛ ነበር። የእኛን መንገድ ኮርጃ እኮ ሰራተኞቻችንን ያስኮበለለችው፣ ስራችንን የነጠቀችን። ለዚህ ደግሞ ዋጋ መክፈል አለበት ጌታዬ። እርሶ ይዘዙን እንጂ እኛ ዝግጁ ነን። አደለንም እንዴ ጎበዝ? ዝም በል አንተ፣ ዝም ብለህ ትቀባጥራለህ። ያኔ አጣሩልኝ ባልኩት ግለሰብ ነው ወይስ ድርጅት እያልኩኝ አጣሩልኝ እያልኩ አንተ አሁን እዚህ ትደነፋለህ። ተኝተ ተኝተ ደግሞ ዛሬ እንደ ወንድ ትፎክራለህ። ምን ታመጣለህ ከዚህ በኋላ ንገረኝ እስቲ፣ ምን ታመጣለህ? ምናልባት ባቶ ታል አለቀ፣ በቃ አለቀ። ከዚህ በኋላ ምን እናደርጋለን? እሺ ንገረኝ፣ ምን እናደርጋለን? የአቤል እናት ተገኝታለች። አንድ እናት ነው ያለኝ፣ እሷም አንቺ ነሽ። ምንም የጎደለብኝ ነገር ስለሌለ ሌላ እናት አያስፈልገኝም። አንቺ ለእኔ ከበቂ በላይ ነሽ። ሌላ እናት እንዳለኝ ማሰብ ለእኔ ክህደት ነው። አንቺን ከምክድ ደግሞ ሞቴን እመርጣለሁ። ልጄ የመሞት መስሎኝ እኮ እኔ አስፈልጌው ነው ብለህ ነው? ሙቺያ ሙቺ፣ በቃ አንድ እናት እንደሞተችበት ልጅ ሆኜ እቀጥላለሁ እንጂ እንዴት ነው ሌላ እናት ፍለጋ ነው የሚሄደው? ማ ይሄ ምን አይነት ጭካኔ ነው? አባዬ ሲነግረኝ ልክና መቼ ቦታ ነበር ስጠብቅ የነበረው። ሁለታችሁም ላይ ቅር ብሎኛል፣ ሁለታችሁም ላይ ያዘኝባችኋል። እንደገፋችሁ ነው የተሰማኝ። አንቺ ለእኔ ሙሉ እናት ነሽ፣ የማውቀው እሱን ነው። እግዜር ደግሞ በዚህ የሚኮንነኝ ከሆነ እኔኑ ይኮንነኝ። ለአንቺ ያለኝን ፍቅር ለማንም ለማላቃት ሴት አላካፍልም። አባዬ አትድከም፣ ምትላትን ሴት መቼም አላገኛል።